ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች ለዛሬ ይዤላችሁ የቀረብኩት እንዴት የዩቲዩብ ቻናል መክፈት እንደምንችል የሚያሳይ ዴሞንስትሬሽን ነው ተከታተሉኝ ዛሬ ማሳያችሁ በነበረን አካውንት ላይ እንዴት ተጨማሪ የዩቲዩብ አካውንት መክፈት እንደምንችል ነው መጀመሪያ በነገራችን ላይ ይሄ የዩቲዩብ ነው የርሶ እንዲሆን ከፈለጉ ሰብስክራይብ ያድርጉ መጀመሪያ የዩቲዩብ አካውንት ይገባሉ ዩቲዩብ ላይ ይገባሉ ቀጥታ ከዛ ዩቲዩብ ላይ ከገቡ በኋላ ምንድነው የሚያረጉት አዚህ ጋር ይመጡና የራስዎ የዩቲዩብ ቻናል ላይ ወይም ጉግል አካውንት ላይ ይገባሉ ማለት ነው ከዛ ቀጥሎ ከዚህ ወደ ታች ስንወርድ ሴቲንግ የሚላለ ሴቲንግ እናገኛለን ልክ ከሴቲንግ በኋላ እዚህ ጋር እንመጣና ፕሮፋይል ፒክቸራችን ያለበት ቦታ ላይ እንመጣና እነዚህ ሶስት ነገሮች አሉ ቻናል ስታተስ ኤንድ ፊቸር አድ ኦር ማኔጀር ቻናል ኤንድ ቪው አድቫንስድ ሴቲንግ የሚላለ እኛ የምንፈልገው አድ ኦር ማኔጅ ዩር ቻናል የሚለውን ነው እሱን ክሊክ እናረጋለን ከዛ እንደምታዩት እነዚህ አካውንቶች አሉ ተጨማሪ ሌላ አካውንት መክፈት ፈለኩኝ እዚች ጋር ክሬት ኤ ኒው ቻናል የሚል አለ እሱን እናካለን ከዛን መጣና ቻናላችንን ኔም እንጽፋለን ለምሳሌ ምን ብለን እንጻፈው ኢዝ ላቭ ብለን እንጽፈው ላቭ የሚል ቻናል ከፈተን እንበል ስለዚህ ላቭ የሚል ክሬት እናረጋለን ማለት ነው ክሬት ያረጋለን ነው አሁን ይሄን ቻናል ክሬት ተደረገ ኮንግራቹሌሽን እንደምታዩት ላቭ የሚለው ቻናል ምንም አይነት ሰብስክራይበር የለውም እንደምታዩት ፒክቸር የለውም ምንም ነገር የለውም ጀስት ግን አካውንቱ ተከፍቷል አሁን ቪዲዮዎችን መጫን እንችላለን የፈለግነው ነገር ማድረግ እንችላለን ግን እስኪ ካስተማይዝ ቻናል የሚለውን ላይ ገብተን ደግሞ ምን እናረጋለን እንደምታዩት እዚህ ጋር ፕሮፋይል ፒክቸሩን እዚህ ጋር እናረጋለን እዚህ ጋር ክሊክ ስናረጋው ወደ መንፈልግበት ይወስደንና ፒክቸር አንድ ፒክቸር ማምጣት ነው እዚች ጋር አንድ ፒክቸር መርጣችሁ ታመጣላችሁ ለምሳሌ ይሄው ከነዚህ ፒክቸሮች አንዱን ማምጣት ነው ማለት ነው እኔ ግን ቆይ ለምሳሌ ይሄኛውን ፒክቸር አምጣው ልበለው ኦፕን ትንሽ ስሎ ነው ይሄው የፒክቸር መጣ ደን ልዋለው ፒክቸሩ በአጋጣሚ የተመረጠ ነው ወንድምና እህቶች ወደ ሌላ ነገር ደግሞ አትሰሩት እኛ ሰልባን ከዛ ላቭ የሚል ፒክቸሩን መረጠን ከዛ ወደዚህ እንመለስና እዚች ጋር ይመጣልናል በኋላ እናየዋለን ከዛ አርት ላይ እንገባና ለአርቱ ደግሞ ሰሌክት እናረጋለን ሳምቲንግ እዚህ ከዚህ ላይ ሰሌክት ባናረግ ጥሩ ነው ምክንያቱም ከዚህ ጋር አፕሎድ ፍሮም ፎቶ ይላል ዩር ፎቶ ይላል እና ጋለሪ ይላል ከጋለሪ ላይ እስኪ እኔ ምክንያቱም የኮምፒውተሩ የራሱ ካልሆነ በስተቀር ትልልቅ ፒክቸሮችን ነው የሚፈልገው ከፎቶ ላይ ብናመጣ አይቀበላንም ይሄኛውን ወሰደን እንበል ከዛ ኦኬ ሰሌክት አል ነው እንደምታዩት ይሄውና ያንን ፒክቸር ደግሞ እናየዋለን ወደ ኋላ ስንመለስ ዩቲዩብ ስቱዲዮ ብንገባ አሁን እዚህ ጋር ዩቲዩብ ስቱዲዮ ነው ዩቲዩብ ስቱዲዮ ላይ ብቻ ላይ ገባ ማለት ነው ይሄውና ቻናላችን ላቭ የሚለው ቻናል ከዚህ ቻናል ላይ አሁን የምንፈልገውን ነገር ለመጫን ብንፈልግ እዚህ ጋር አፕሎድ የምትል አይኮን አለች ወይ ደግሞ ክሬት የሚለውን እንገባና የፈለግነውን ነገር አፕሎድ ማድረግ እንችላለን ማለት ነው የምትፈልጉትን ነገር ታለንታችሁ የሆነውን ነገር አፕሎድ በማድረግ ታለንታችሁን ለዓለም ማሳየት ትችላላችሁ ማለት ነው ስለተከታተላችሁኝ በጣም አመሰግናለሁ እንደነገርኳችሁ ይህ የዩቲዩብ ነው የእርሶ እንዲሆን ከፈለጉ ሰብስክራይብ አድርጉ አስተያየት ኮሜንትን መስጠታችሁን አትርሱ መልካም ጊዜ ባይ ባይ